ሰላም እንዴት ናችሁ? እንደ ቻናላችን ቤተሰቦች ዛሬ በዚህ ቪዲዮ የአራዳ ቋንቋ ክፍል 1 እናያለን። ቪዲዮ እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ተከታተሉኝ። በግራ በኩል ያለው ኖርማል እንግሊሽ ሲሆን በቀኝ በኩል ያለው አድቫንስድ እንግሊሽ የአራዳ ቋንቋ ለማለት ነው። ስቶፕ ዌስቲንግ ታይም ለማለት ጊዜ ማጥፋትን አቁም ለማለት ስቶፕ ሃፊንግ አራውንድ ማለት እንችላለን። ዩ አር ሶ ላኪ ለማለት በጣም እድለኛ ነህ ለማለት ዩ አር ሶ ጃሚ ማለት እንችላለን። አይ አም ቬሪ ታየርድ ለማለት በጣም ደክሞኛል ለማለት አይ አም ወርን አውት ማለት እንችላለን። ሃው አር ዩ ለማለት እንዴት ነህ ለማለት ሃውስ ኢትስ ጎይንግ ማለት እንችላለን። ሌት አስ ሚት ቱዴይ ዛሬ እንገናኝ ለማለት ሌት አስ ካች አፕ ቱዴይ ማለት እንችላለን። አር ዩ ማድ ለማለት እብድ ነህ ለማለት አር ዩ አውት ኦፍ ማይንድ ማለት እንችላለን። ጉድ ላክ ብሮ ለማለት መልካም እድል ለማለት ብሬክ ኤ ሌግ ብሮ ማለት እንችላለን። ኢትስ ታይም ቱ ስቴዲ ለማለት የማጥኛ ጊዜ ነው ለማለት ኢትስ ታይም ቱ ሂት ዘ ቡክስ ማለት እንችላለን። አይ አም ቬሪ ሃንግሪ ለማለት በጣም ርቦኛል ለማለት አይ አም ስታርቪንግ ማለት እንችላለን። አይ አም ፊት እንደ ሄልዚ ለማለት አይ አም ፊት አስ አ ፊድል ማለት እንችላለን። ጤናማ ነኝ ተስማምቶኛል ለማለት አይ አም ፊት አስ አ ፊድል ማለት እንችላለን። ኢትስ ቬሪ ኮልድ አውትሳይድ ለማለት ውጪ በጣም ይበርዳል ለማለት ኢትስ ፍሪዚንግ አውትሳይድ ማለትም እንችላለን። አይ ዊል ፔይ ኢት ለማለት እኔ ከፍላለሁ ለማለት ኢትስ ኦን ሚ ማለት እንችላለን። ቲንክ አባውት ኢት ለማለት ስለዚህ ጉዳይ አስብ ለማለት ስሊፕ ኦን ኢት ማለት እንችላለን። አይ ዲስአግሪ ለማለት አልስማማም ለማለት ኢትስ ናት ኢን ማይ ቡክ ማለት እንችላለን። ኢትስ ኢዚ ለማለት ይህ ቀላል ነው ለማለት ኢትስ አ ፒስ ኦፍ ኬክ ማለት እንችላለን። ኖ ኤክስኪውዝ ለማለት ምህረት የለውም ለማለት ኖ ኢፍስ ኤንድስ ኦር ቤትስ ማለት እንችላለን። አይ ፊል አስሊፕ ለማለት እንቅልፌ መጥቷል ለማለት አይ ኖድድ ኦፍ ማለት እንችላለን። አይ አም ቬሪ ታየርድ ለማለት በጣም ደክሞኛል ለማለት አይ አም ኤግዞስትድ ማለት እንችላለን። አይ አም ቬሪ ቢዚ ለማለት በጣም ስራ በዝቶብኛል ለማለት አይ አም ታይድ አፕ ማለት እንችላለን። we need books ለማለት መጽሐፍ እንፈልጋለን ለማለት we require books ማለት እንችላለን። he is very happy ለማለት እሱ በጣም ደስተኛ ነው ለማለት he is over the moon ማለት እንችላለን። ክብራም ቤተሰቦች ይህን ቪዲዮ ከወደዳችሁት ላይክ አድርጉ። ይሄ እንግሊዘኛ ለጀማሪዎች የተሰኘ የዩቲዩብ ቻናላችን ሲሆን አዲስ ከሆናችሁ ሰብስክራይብ በማድረግ ተቀላቀሉን። በጣም አስተማሪ የሆኑ ቪዲዮዎችን ታገኛላችሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ